እንኳን አደረሳችሁ። ቀድሞው የኢፌድሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ አለቃ ነበርክ። አቶ ኃይለ ማርያም ጋር ምን ተዋወቀው? አይ በቃ ይሄ ነገር ኢትዮጵያ አስማማታለች የሚል ውሳኔ ተወሰነ። የታሪክ መዝገብ አበሰረ የቴክናው የማጥቶ መሰከረ። ቴሌቪዥን መስፈን ማለት እኔ የመጨረሻው የህይወቴ የመጨረሻ የምኞቴ ጫፍ ነው ማለት ነው። ዳማይ ዳማይ አረ ዳማይ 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 አረ ዳማይ ዳማይ። አንዳንዴ ከፍ ሲል አንዳንዴ ዝቅ ሲል አንዳንዴ ሲወቅ አንዳንዴ ሲበርድ አይቻለሁ። የተወሰኑ ቃሎች ነው። በነገራችን ላይ 1 ሚሊዮን ሲባል ለኛ ለቲያትር ትልቅ ታሪክ ሆነ እንጂ ወደ እቃ ስትቀይሪ የተለያየ ቦታ ላይ ስትሄጂ ብዙ አይደለም። ምን እንደሚመስል ዛሬ የኛም ተራ ደርሶ ከከፍተኛ የመንግስት የስራ ኃላፊ ጋር አብረን እንሄዳለን። መልካም በዓል ይሁንላችሁ። እንኳን አደረሳችሁ በድጋሚ። በለተገና ከአመሻሹ 12 ሰዓት እስከ 2 ሰዓት በኢቲቪ ዜናና መዝናኛ ቻናሎች ልዩ የባል ፕሮግራማችንን ይከታተሉ። ምርትና አገልግሎቶንም ያስተዋውቁ። መልካም በዓል።